ብዙዎቻችሁ በጠየቃችሁኝ መሰረት በዛሬ ቪዲዮአችን ዝቅተኛ የፊት ውፍረት ስሙዝ የሆነና የሚያምር ፊት እንዴት በቀላሉ ማግኘት እንደምትችሉ አሳያችኋለሁ። ቲክቶክ ላይ በለቀኩ ቪዲዮ ላይም እንደተመለከትነው አንደኛ የቢዩቲ ስታንዳርድ ዝቅተኛ ፌስ ፋት ወይም ደግሞ አነስተኛ የፊት ውፍረት ነው። ይሄም የሆነው ደግሞ አነስተኛ ፌስ ፋት የተለያዩ የፊታችንን ክፍል አጉልቶ ስለሚያሳይ ነው። ለምሳሌ ፌስ ፋታችን ከፍተኛ ከሆነ አይናችን፣ አፍንጫችን በውፍረት ይደበቃሉ። አንዳንድ ሰዎች ምንም እንኳን ወፍራም ባይሆኑም ፊታቸው ግን ፐፊ የምንለው አይነት ወይም ደግሞ ልሙጥ ያልሆነ ይሆናል። የተለያዩ ሴሌብሪቲዎችም ሆነ ሞዴሎች የመጀመሪያ የሚያደርጉት ነገር የፊት ውፍረታቸውን ማስተካከልና የፊታቸውን ቅርጽ መጠበቅ ነው። ይሄንና ይሄን ፎቶ አሳይቻችሁ የትኛው ያምራል ብትባሉ በእርግጠኝነት በቀኝ ያለውን ነው የምትመርጡት። አያችሁ፣ ስሙዝ የሆነ ፊት ይሄን ያክል ለውጥ ያመጣል። ስለዚህ ለውጥ የምታመጡበትን 3 መንገድ ያሳያችኋለሁ። በእርግጠኝነት 2 ሳምንት ባልሞላ ጊዜ ውስጥ ለውጥ ታዩበታላችሁ። የመጀመሪያውና በጣም ኢፌክቲቭ የሚባለው ዘዴ ፌስ ማሳጂንግ ወይም የፊት ማሳጅ ነው። ይህም የፊት ውፍረትን መቀነስ ብቻ ሳይሆን የሚያምር የፊት ቅርጽ እንዲሁም በእድሜ የሚመጡ የእርጅና ምልክቶችን ሙሉ በሙሉ ያጠፋል። መልካችሁ ላይ ትልቅ ለውጥ ማየት የምትፈልጉ ከሆነና ለረጅም ጊዜ ያንግ የሆነ መልክ ይዛችሁ መቆየት የምትፈልጉ ከሆነ አሁን የማሳያችሁን የፌስ ማሳጅ ቴክኒኮች ሳትሰንፉ ማድረግ ይኖርባችኋል። ማሳጅ ከማድረጋችሁ በፊት እጃችሁን መታጠባችሁን እንዳትረሱ። እንዲሁም ደግሞ በሞይስቸራይዘር አፕላይ በማድረግ ስሙዝ የሆነ ማሳጅ እንዲሆን ያደርጋል። ከታች ከጆዋችሁ ማሳጅ ማድረግ ትጀምራላችሁ። ይሄም ቪ ሼፕድ የሆነ የጆ ቅርጽ ይሰጣል። እንዲሁም ከታች ያለውን ፋት ይቀንሳል። ይህንንም ቢያንስ እስከ 10 ድረስ መደጋገም ነው። በመቀጠልም ቺክቦናችሁን ሬዝ የሚያደርግ ማሳጅ ከታች ወደ ላይ ማድረግ ነው። ይህም የሚያምር ቺክቦንና በደንብ ዲፋይንድ የሆነ የፊት ቅርጽ ይሰጣል። አፍንጫችሁና አፍንጫችሁ አካባቢ ማሳጅ ማድረግም እዛ አካባቢ ያለውን ፋት ይቀንሳል። ወይም ደግሞ በሌላ ቪዲዮ ወፍራም አፍንጫ ላላችሁ እንዴት መቀነስ እንደምትችሉ ሰራለሁ። ይሄ እንግዲህ በጣም ወሳኝ የሆነ የማሳጅ ቴክኒክ ነው። ምክንያቱም ፊታችሁን ወደ ላይ ሊፍት በማድረግ የወደቀ የፊት አይነት ያስተካክላል። እንዲሁም ደግሞ ያንግ የሆነ ለእይታ የሚስብ አይነት ፊት እንዲኖራችሁ ነው የሚያደርገው። ሌላኛው አሪፍ የፊት ማሳጅ አይናችሁ አካባቢ ጀምሮ ወደ ላይ ማሳጅ በማድረግ ነው። ይህም የተሸበሸበ ያበጠ እንዲሁም ዝቅ ያለ አይን አካባቢን በማስተካከል ንቅት ያለና ስሙዝ የሆነ አይን ይሰጣል። ፌስ ማሳጂንግ እንግዲህ ውበት አጠባበቅ ላይ በቀዳሚነት የማስቀምጠውና ከምታስቡት በላይ እጅግ ብዙ ጠቀሜታ ያለው ነው። የፊት ማሳጅ አንደኛው ጠቀሜታው የደም ዝውውርን ማሻሻል ነው። ማሳጅ በምታደርጉበት ጊዜ የደም ዝውውር ወደ ቆዳ ያነሳሳል። አስፈላጊ ንጥረ ነገሮችና ኦክሲጅንም በተሻለ ሁኔታ ያቀርባል። የደም ዝውውር መጨመርም ለቆዳችሁ አስፈላጊ ንጥረ ነገርን ስለሚያመላልስ ጤናማ የሚያምርና ከጊዜ በኋላም ወጣትነት ገጽታን ያላብሳል። ያሳየኋችሁን የማሳጅ ቴክኒኮች በሙሉ በቻላችሁት መጠን ቀን በቀን ለማድረግ ሞክሩ። በኋላ ታመሰግኑኛላችሁ። እሺ፣ ይህንን ፌስ ማሳጅ ስታረጉ ምን አይነት ለውጥ መጠበቅ አለባችሁ? ይህንን ጥያቄ ለመመለስ እስኪ ቆንጆ የሚባሉ 3 ሰዎችን እንውሰድ እና ምን እንደሚያመሳስላቸው እንይ። እነዚህ የምታያቸው ሁሉም ሊን ፌስ የምንለው አይነት ፊት ወይም ደግሞ ዝቅተኛ የሆነ የፊት ውፍረት ነው ያላቸው። ዝቅተኛ የፊት ስብ መኖር ከሚያስገኛቸው ጉልህ ጥቅሞች አንዱ ይበልጥ የተገለጹ የፊት ገጽታዎችን መፍጠር ነው። ቀጠን ያለ ፊት የጉንጭን፣ የመንጋጋ መስመር እና የአፍንጫን ቅርጾችን በማጉላት ይበልጥ የተከፋፈለና አሪፍ ገጽታ ይፈጥራል። ሌላው የሚያመሳስላቸው ዌል ዲፋይንድ ጆላይን እና ሃይ ቺክ ቦንስ እንዲሁም ሲሜትሪካል ወይም ደግሞ የተስተካከለ የምንለው የፊት ቅርጽ ነው። በተለይም ጆላይን በጣም ቢዩቲ ላይ አስተዋጽኦ ከሚያደርጉ ትልቁ ነገር ነው። ሴት ላይ ቢቅርጽ የሆነና ፋት የሌለው ሲሆን ፌሚኒቲ ወይም ደግሞ የሴትነትን ምልክት ነው። ወንድ ላይ ደግሞ ሰፋ ብሎ ፋት የሌለውና የተስተካከለ ሲሆን ማስኩሊኒቲ ወይም ደግሞ ወንድነትን ይገልጻል። ሰዎች 10 ሰከንድ ባልሞላ ጊዜ ውስጥ አይቷችሁ ስለናንተ የሆነ አመለካከት ወይም ፈርስት ኢምፕሬሽን ይኖራቸዋል። ታዲያ አሪፍ ጆላይን መኖር በሰዎች ፊት ጥሩ ኢምፕሬሽን እና ሪስፔክት ወይም ክብር እንዲሰጥ ያደርጋል።
የዚህም ምክንያት ባዮሎጂካሊና ኢቮሉሽናሊ አሪፍ ጆላይን ጤናማ ከመሆንና ጥሩ ምግብ ከመመገብ ጋር ስለሚያያዝ ነው። አንኮንሺየስሊም ቢሆን የሰው ልጅ ጋር ከጥንት ጀምሮ አብሮ ያደገ አመለካከት ነው። ከፍ ያለ ቺክቦን መኖርም ከወጣትነት ጋር ይያያዛል። ወይም ደግሞ አብዛኛው ሰው በወጣትነቱ ሃይ ቺክቦን ሳለው ነገር ግን በእድሜ ዝቅ እያለና ያነሰ ይመጣል። ፌስ ማሳጁም ቺክቦናችሁን አጉልቶ በማሳየት ቦዲ ላንጉዌጅ የምንለው ወይም ደግሞ ስሜትና አገላለጾችን በግልጽ ለማስተላለፍ አስተዋጽኦ ያበረክታል። ይህም የግለሰቡን አጠቃላይ ማራኪነት ይጨምራል። ፌስ ማሳጅም ላይ ማሰብ ያለባችሁ የሁሉም ሰው ፊት እንደሚለያይና ሁላችንም ፋት ወይም ስብ ስቶር የምናረግበት ቦታም ይለያያል። ስለዚህ እንደ የፊታችሁ ቅርጽ፣ ፋት ስቶሬጅ እና ሴንሲቲቪቲ ማሳጁንም ቀስ በቀስ ለራሳችሁ ወደሚመቸው ማስተካከል ትችላላችሁ። ጎላችሁ ሊሆን የሚገባው በጣም አጥንታችሁ እስኪወጣ ቀጭን የሆነ ፊት ሳይሆን መጠነኛና ከናንተ ጋር ሊሄድ የሚችል ነገር ነው። መካከለኛ ወይም በመጠኑ ወፍራም የሆናችሁ ሰዎች በፌስ ማሳጅ ብቻ ትልቅ ለውጥ ማየት ትችላላችሁ። ነገር ግን በጣም ወፍራም ወይም ኦቨርዌት የሆናችሁ ሰዎች ከዚህም በተጨማሪ ኤክሰርሳይዝ ብትሰሩና አጠቃላይ የሰውነት ክብደታችሁን ብትቀንሱ የተሻለ ለውጥ ታያላችሁ። በጣም ፊታችሁ ቀጭን ከሆነ ደግሞ በመጠኑ ማሳጅ ማድረግና ትኩረታችሁን ፋት መቀነስ ላይ ሳይሆን ስሙዝ የሆነ ፊት ማምጣት ላይ መሆን አለበት። ሌላኛው ሳላነሳው ማለፍ የማልፈልገው ነጥብ ስኪን ኬር ሩቲን ካላችሁ እና እንደ ቫይታሚን ሲ ወይም ደግሞ ሬቲኖል አይነት ፊታችሁን የምትቀቡ ከሆነ ፌስ ማሳጅ ከማረጋችሁ በፊት ብትቀቡት ወደ ቆዳችሁ ውስጥ ሰርጎ እንዲገባ በማድረግ ከቀድሞ በተሻለ እንዲሰራ ያደርጋል። ስለዚህ በዚህ መልኩ የቢዩቲን ሳይንስ ተግባራዊ ከሆነ ፕራክቲሶች ጋር ማየት እንቀጥላለን። የቀሩትን ሁለት መንገዶች ደግሞ በሌላ ቪዲዮ በሰፊው የምናይ ይሆናል። እስከዛው ያሳዩአችሁን ሞክራችሁ ሪዛልቱን ኮሜንት ላይ አሳውቁኝ። ካሁኑ ለእናንተ በጣም ኤክሳይትድ እየሆንኩ ነው፣ ምክንያቱም በአጭር ጊዜ ውስጥ በጣም የሚታይ ለውጥ ስለሚያመጣ ነው። ስለዚህ ፕሊዝ ሳትሰለቹ ዴሊ ሞክሩት። እንደ ፌስ ሊፍቲንግ ያሉ የፌስ ማሳጂንግ ጠቀሜታዎች ብዙ ሰዎች በባለሙያ ወይም ደግሞ በሰርጀሪ ስንትና ስንት ከፍለው ነው የሚያገኙት። ለማታውቁት ፌስ ሊፍቲንግ የእርጅና ምልክት ለመቀነስ የሚደረግ ሰርጂካል ፕሮሲጀር ነው። ዋናው ግቡም ደግሞ የረገቡ የፊት ህብር ህዋሶችን ወደ ላይ ማንሳትና ማጠንከር ሲሆን ይህም የበለጠ የወጣትነትን ገጽታ ይሰጣል። ይህ አሰራር የፊት መጨማደድን፣ መስመሮችን እና ወደ ታች የወደቀ ቆዳን ለመቀነስ ይረዳል። ይህም የፊት ገጽታን ለስላሳና ጠንካራ ያደርገዋል። ስለዚህ ምንም አይነት ሰርጂካል ፕሮሲጀር ሳታረጉ በራሳችሁ ማድረግ ትችላላችሁ ማለት ነው። ሌሎች ፌስ ሪሼፒንግ ቴክኒኮች እያንዳንዱ የፊታችን ክፍሎችን እያነሳን ደግሞ ወደፊት እንማማራለን። ቲክቶክ ላይም ሌሎች ቪዲዮ አሉ። ስለ-ውበት ብላችሁ ማግኘት ትችላላችሁ። እንዲሁም ጥያቄ ካላችሁ ቴሌግራም ላይ ስለ-ውበት ቴክስት አርጉልኝ። ሰብስክራይብ ላረጋችሁ ብቻ መልሳለሁ። ላይክ እና ሰብስክራይብ ማድረግ እንዳትረሱ። መልካም ቀን።